ሟርት ጥቅጥቅ ያለ ጭጋግ ወከብ የለሽ ሰማይ ወርዶ ወርዶ የማይበቃው ካፊያ መንደራችን ተቆጣጥሮታል። ወዲም ያባባ ምሽት ነበር። ከሱቄ ፊት ለፊት ያሮጌ ብርድ ልብስ ቁራጭ የመሰለ ውሻ ብቅ አለና ሽቅ ባንጋጦ ማላዘን ጀመረ። አው ይው መላከ ሞት ወደ መንደራችን ገብቷል ማለት ነው። ለዚህ አባባል የምስክር የምትሆነኝ የብዙ ጥበቦች ባለቤት የነበረችው አያቴ ማሆይ ጽዮን ሞገሳ ናት። ፈጣሪ ለውሾች የመላከ ሞትን ዳና የሚለዩበት ደመ ነፍስ ሰጥቷቸዋል። ሰው ሊሞት ሲል አሸቅበው እያዩ ያላዝናሉ ብላኛለች። በመንደራችን የታመሙ ሰዎች ብዙ ናቸው። ጤነኞችን መቁጠር ይቀላል። ያም ሆኖ የጸናባቸውንና ከፍተኛ የመሞት ዕድል ያላቸውን መንደርተኞች ማስታወስ ነበረብኝ። በመጀመሪያ የንኩ መምህር የጋሽ ተክሌ የጎረቤት አትጠገብ ታወሰችኝ። ለብዙ ጊዜ ተዘግቶ የከረመ ማድ ቤት ከፍታ ስትገባ ነው መጋኛ አጣሞ የጣላት ይላሉ ጠያቂዎች። ስለ ደህንነቷ በጠየቅ ቁጥር በጎ መልስ የሚሰጠኝ የለም። እንደ ገዘራ ታጥፎ የሚሄዱ አረጊቶች ሳይቀሩ አይ የምትተርፍም አይደለች ብለው ያሟረቱባታል። መላከ ሞት የሚወረውረው ድንጋይ አትጠገብን ቢስት የሚያርፈው አስታጥቄ መንገሻ ላይ ነው። አስታጥቄ የሰፈሩን ያቀና ወዛደር ሲሆን ከሚነዳቸው ወደላ ሀጆች አንዱ የኋሊት ረግጦት አልጋ ላይ ውሏል። ሞት እኒህን ሁለቱን ችላ ካለ ማሆይ የሾርቅን አይለቃቸውም። በእርግጥ ዘመንን ሰፍሮ ካከፋፈለው ከአንድዬ በቀር የማሆይን ዕድሜ ልክ የሚያውቀው የለም። በድዳቸው እንደሚበሉ መደብ ላይ እንደሚሸኑ ስለማውቅ በበኩሌ ከ98 ዝቅ የሚሉ አይመስለኝም። ለአዳም ልጆች ዕድሜ ለታደለበት ቀን ከማቱሳላ ለጥቀው የተሰለፉ ማሆይ የሾርቅ ናቸው ተብሎ በጉብላሊቶች ሲቀለድም ሰምቻለሁ። ሞት እሳቸውን ተጠይፎ ከሄደስ አናጢው ደመላሽ ቀኑ ደርሷል ማለት ነው። ደመላሽ የድመት ነፍስ ይዞ የተፈጠረ ይመስል ሁለት ጊዜ ከጣራ ወድቆ አንድ ጊዜ ከጓደኛው ባመለጠ መዶሻ ተፈንክቶ ተርፏል። ሰሞኑን ግን ሰውነቱ ለይቶለታል። የአህያ ኪንታሮት፣ ጉበት፣ የሚጥል በሽታ እንዲሁም ብጫ ወባ እየተፈራረቁ ካልጋው ጋር ሰፍተውታል። ሞት ለሱ ግልግል ነው የማይል የለም። ጠጉራም ውሻ ተመልሶ ማላዘን ጀመረ። መበርገግ ጀመረ። ውሻው ወደ ሱቄ መቅረቡ ምን ማለት ነው? ይሄ ሟርተኛ ለምን አይተውኝም? በመንደሩ ውስጥ ያለ ብቸኛ ሱቅ ባለቤት ነኝ። ያለ ሸቀጦቼ የቅርብ ወዳጅም ሆነ ዘመድ የለኝም። ገበያ ግን ሞልቷል። እስከ ምሽቱ 4 ሰዓት እነግዳለሁ። 4 ሰዓት ላይ ሱቄ ይዘጋል። ዛሬ ግን ሱቄን በጊዜ ዘጋሁት። ፍራሽንም ዘርግቼ ጋደም ብዬ ብዙ አልቆየው። የሱቄ መስኮት ሲንኳኳ ሰማሁ። ደመቀ! የጋሽ ተክሌ ድምፅ ነው። ንክ ነው እየተባለ የሚታማ የሶስተኛ ክፍል ሂሳብ መምህር ነው። ንክ የሆነበት ምክንያት በየሰው አፍ ይለያያል። የቁጥር ትምህርት አለመጠን በማጥናቱ አንጎሉን ተጥቅም ውጭ አደረገበት የሚሉ አሉ። በልጅነቱ አብዝቶ የጠጣው አብሾ ማሰላሰያውን አፈለሰበት የሚሉም አሉ። የሚወዳት ምሽቱንና ሴት ልጁን በመኪና አደጋ በአንድ ቀን ከተነጠቀ በኋላ ነካ ያደርገው ጀመር የሚል መላምትም ሰምቻለሁ። በበኩሌ በዚህ ጉዳይ ላይ የተረጋገጠ ማስረጃ የለኝም። የማውቀው ነገር ቢኖር ጋሽ ተክሌ ያለ ቅጥም ቧ እንደሚወድ፣ ብቻውን ማውራት መተከዝ እንደሚያበዛ፣ ከቆዳው ጋር አብሮት የተፈጠረ ይመስል ተቀይሮ የማያውቅ ቡናማ ጃኬት እንዳለው ነው። አረ ደመቀ! በጭጭታ የገፋውበት ተምተም ተምተም ዝም። ደመቀ! የጋሽ ተክሌ ጥሪ ሌላ መዳፍ መስኮቴን ይጠበጥብ ጀመር። ደመቀ! የሌላ ሰው ጥሪ ዝም። መብራቱን ድርግሜ ቡሉኬ ውስጥ ተሸሸኩ። ያለ እንቅልፍ ሌሊቱን አሳለፍኩት። በማግስቱ የሳሳ ጭጋግና ደብዛዛ የፀሐይ ብርሃን መንደራችን ተቆጣጥረውታል። ቀኛው ለኝ ብዬ መስኮቴን ከፈትሁ። ንኩ መምህር ጋሽ ተክሌ ሲጋራ ገዝቶ ሱቄን ተገድፎ ቆመ። የጥሩምባ ድምፅ ተሰማ። ልፈፋ ተከተለ። የጋሽ ካሳይ ልጅ ትናንት ማታ በድንገት ስላረፈ ቀብር ትደርሱ ዘንድ በረገግኩ። ማን ነው ጋሽ ካሳይ? ካሳይማ ወደዚህ መንደር በቅርቡ የመጣ ቀለም ቀቢ ነው አለኝ ጋሽ ተክሌ በእኔ ያለው ጭስ እያጠነኝ። ልጁ የምነካበት ትርፋ እንጀት ነው አጣድፎ የገደለው። ሐኪም ደርሶለት ቢሆን ኖሮ ቀዱ ያድነው ነበር፣ ግን አልሆነም። ለምን? ሐኪሞችን ለመጥራት ስልክ ያስፈልግ ነበር። አንተ ዘንድ ቢመጣ ያለ ወትሮ ሱቅህን ጠርቅመተኛ ሞከረ፣
مكر على كونم لجوم يالا ردات فقم بلو كر انجتين دفاو سريت على بهاتي اتي سرو مسلين بقلم قبيو سو يالج موت جندا لبت اسمعني راسي نوقزو انت انديت لتاوق تشرك انت زند متيچي نبر سيجار افلغه يا هيت مرز بزيا ساعات اهون راسي لقل فلغي نبر بچاين كوچ بيي وسني لج تسفاي مقرط سمي تسمعني ميستين انا لجوچي موتوت لكي زاري عامت بتنانتنا ولت نبر تكتلاچو يميل سمي تمطابي بقلالو يموتبتن منغر سفلغ يا هيت مرز هونو اغنيوت كن من يادرغال ወደ ሱቅ በመጣ በርን ዘግታል በጣራ ጭጫልክ ያን ጊዜ ነው ድለ ቢሱ ቀለም ቀብ የመጣው የሰውየው ንግግር የማይፈታ አንቆቅልሽ ሆነብኝ አሁን ዛሬ ግን ተናንትና ባደረኩት ሙከራ ራሴን ወቀሱ ሌላ የመኖር ፍላጎት አደረብኝ ምናልባት ያለ ወትሮ የሱቅን መስኮት ያዘጋ ፈጣሪ እንድኖር ፈልጎ ይሆን ጋሽ ተክሌ ወደ ጭሱ እኔ ወደ አንክሮ የተሰደድኩ